ሀገርን ደሞ ከል አንጻር ትልቅ ኃላፊነት ነው በተለይ ደሞ ይሄ የአፍሪካ ዋንጫ ማጣሪያ ከመሆኑም አንጻር እኔም በኔ ዘመን ያላሳከውት አንድ ታሪክ ስለሆነ ይሄንን ነገር ለማሳካት ሙሉ አቅሜን እና አምሮዬን እየተጠቀምኩ ነው አሁንም እጠቀማለሁ ብዬ ነው ማስበው በተለይ ደሞ እኔን የመሰሉ ብናገራቸው የሚሰሙ ብቆጣቸው የሚቀበሉ እንደገና ደግሞ ቢናገሩኝ ለሰማቸው ላዳምጣቸው የምችላቸው ልጆች ናቸው ቡድን ውስጥ ያሉት። ይሄ ደግሞ ጥሩ አጋጣሚ ነው ብዬ አስባለሁ። በተቻለ መጠን አንበል መስራት ያለበትን ነገር በአሰልጣኝና በተጫዋች መካከል ሆኖ ሜዳ ላይ ያለን ስራ ብቻ ሳይሆን ከሜዳ ውጪም ብዙ ኃላፊነት ስላለበት በተለይ የተጫዋች ስነ ልቦናን በማሳደግ እንደገና ደግሞ ተጫዋቾችን በማበረታታት ካላቸው የትኛውም ስሜት እንዲወጡና የአሸናፊነት ስሜትን እንዲላበሱ ከማድረግ አንጻር የምችለውን እያደረኩኝ ነው። አሁንም እቀጥላለሁ ብዬ ነው ማስበው።